ማኪኔው ስቀመጥ የምሰማቸው ቀውቲ ቀውቲ ዘፈኖች ከዩቲዩብ ላይ አውርጄ ጨረስኩ። አሁን የሚቀረኝ ማኪኔውን መግዛት ብቻ ነው። ጠየቀኝ። መብራት ጠፋ በእንግሊዘኛ ምንድነው? ባክ ውጭ ሀገር መብራት አይጠፋ። ማሞ እኔ እኮ ግን የስድስት ኪሎ ልጅ ነኝ። አንተስ? የኛ ሰፈር ገና አልተመዘነም። ምን ነው? ማኑ ከባቂው ተምሶ ነው ሰለም። አንተና ነ ያለለውን ባክ አጣው። አንተ ከኛና ፍየር ሰውዬ ማልልኝ እሺ? ካምሳ ከማልልኝ ናፊቶ ወይ ቅልጥማ ዘውል አንዱ ቅልጥሙን ይጠርግልሃል። በእንጀራ ይመልሳል ለዛኛው ያኛው ምን ይጠርግ ወለዛ በለሽ ጠረገ አራተኛው ተራዶ ምን ያርጎ ሲበላ ከፈው ታወቀ ከፈው ታወቀ አሉ ተራተተ ቅልጥማ ከፈው ታወቀ አሉ። እስኪ አንድ ዘፈን ዘፈንልኝ። ባብ ላሜ ቦራም ባብ ላሜ ቦራም ባብ እስኪ አንድ ዘፈን ድገምልኝ። አምባዝ ቢደር ዘቢደር አምባዝ ቢደር ዘቢደር አምባል አማለሽ ይግደር። እነዚህ ብቻ አይደሉም ዘፈኖች ብዙ ናቸው። አንዱን መልዳች አምባበ አምባበ ልኝ አምባ አምባ ሪበ ሪበ ሪበ